በሰሜን የኢትዮጵያ ክፍል በተከሰተው ጦርነትና በተለያየ አካባቢዎች በሚደርሰው ጥቃት ምክንያት በርካታ ዜጎች ለእርዳታ እና ለችግር መጋለጣቸው ይነገራል። እነዚህ ዜጎች ለመርዳትም የኢትዮጵያ መንግስት ባለኝ አቅም እርዳታ እያቀረበ መሆኑ ይገልጻል። በተለይ ከቅርብ ቀናት ወዲህ በትግራይ ክልል እርዳታ ለሚያስፈልጋቸው ዜጎች የሚሆኑ እርዳታ በአየርና በየብስ እየተጓጓዘ መሆኑ መግለጹ ይታወቃል። የተለያዩ ዓለም አቀፍ ረጂ ድርጅቶችና አገራት የላኳቸው እርዳታዎችም መቀሌ መድረሳቸው ከቀናት በፊት ረጂ ድርጅቶች ማረጋገጣቸው ይታወሳል። የትግራይ ዲሞክራሲ ፓርቲ እርዳታ ለሚያስፈልጋቸው በትግራይ ክልል ለሚገኙ ዜጎች መንግስትና ዓለም አቀፍ ረጂ ተቋማት በተቻላቸው መጠን እርዳታቸውን እየለገሱ መሆኑ ይገልጻል። አሁን የትግራይ ወቅታዊ ሁኔታ አስፈሪ ሁኔታ ላይ እንደሆነ የትግራይ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ ይገልጻሉ። ዓለም አቀፍ እርዳታ ድርጅቶችና መንግስት እርዳታ ለሚያስፈልጋቸው ዜጎች በማሰብ ወደ ትግራይ ክልል እርዳታ ቢልኩም እስካሁን ለህብረተሰቡ እየደረሰ እንዳልሆነ አረጋግጠናል ብሏል ትዴፓ። የትዴፓ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ለተጎጂዎች የሚላከው እርዳታ አይደርሳቸውም ብለዋል። የገባው ቡድንና አንዳንድ መረጃዎች የምንጠራው እንደምታወቀው ለትግራይ ህዝብ እርዳታ በተገቢ እንደሚያደርስ ነው መረጃዎች የሚያሳዩ። እኛ ምንድን ነው የትግራይ ፓርቲ እንደመሆናችን መጠን የትግራይ ጉዳይ ሁሌ የምንከታተል ነው። የትግራይ ህዝብ ችግር ውስጥ እንዳለ ይታወቃል። ከዚህ የተነሳ አሁን ከትግራይ ደግሞ በርካታ የትግራይ ተወላጆች እየወጡ ነው፣ ወደ መሀል ሀገር ወደ ኢትዮጵያ እየመጡ ነው። በሶቦ ብንዛና አሁን በርካታ የትግራይ ተወላጆች በሶቦም ይገባሉ። እዛም የኛ አባሎች አሉ እና መረጃ ይነግሩናል። ስናጣራ ምንድን ነው አሸባሪ ህወሓት ለትግራይ ህዝብ ምንም አይነት እርዳታ እንደማይሰጥ ነው የሚነግሩን። ከዛ የምናገኛቸው መረጃዎች አንዳንድ አልፎ መኪናዎች ሲገቡ እኳ ቢታይ የሚገቡትም በተጨባጭ ለህዝቡ ሲከፋፈል አይታይ። ከዚህ ተነስተን ስናይ እርዳታው ህወሓት ከባህሪ ከህወሓት ባህሪ ከህወሓት ታሪክም ስታይ ይህምን በትግራይ ህዝብ አስቦ ያቅም ሊያስብም አይችልም። ስለዚህ በስሙ የሚነግር እንጂ ለተራበው እርዳታ እንደማይሄድ ይታወቃል። እንደገና ደግሞ የምናገኛቸው መረጃዎች መድኃኒትም ሊሆን እህልም ሊሆን የሚገባው በህዝብ ሳይሆን በራሱ እንደሆነ ነው ቾችን ያሳኝ። ለህብረተሰቡ በትክክል እያደረሱ ስለመሆኑ እንዴት እያረጋገጡ እንደሆነ ለመጠየቅ መዘጋጀታቸውን ኃላፊው ተናግሯል። እነሱን አልጠየቅም። አሁን ለመጠየቅ ዝግጅት እያደረግን ነው። በያንበር በተገቢ ለህዝቡ እንዲደርስ ምን እየተደረገ እንዳለ የት አካባቢ እንደተሰጠ ይህ እርዳታ እንደገባ እነሱ ጋር ሆነን ለመስራት አቅድናል። ለፌደራል መንግስትም እየገባ ያለ እርዳታ በተገቢ ለህዝቡ እንዲደርስ መንግስት ምን እያደረገን የሚለው ለመጠየቅ አቅድናል። እርዳታው ለህዝብ እየደረሰ አይደለም በሚለው ላይ የመንግስት መረጃ ምን እንደሚመስል የመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰን አነጋግረናቸዋል። የቻለውን ያህል እና በአቬላቢሊቲ ላይ ተመስርቶ ማለት ነው እንዲሄድ ይደረጋል። በሌላ መልኩ ደግሞ በአፋር በኩል በአባላ ተብሎ በሚታወቀው መንገድ በተለያዩ ዓለም አቀፍ ተቋማት የሚሰጡ እርዳታዎች በመንግስት አስተባባሪነት እርዳታው እየቀረበ ነው። ይሁንና እርዳታው የቀረበው እርዳታ ለእያንዳንዱ ህብረተሰብ፣ ለተጎጂዎች በትክክል ደርሷል ወይ የሚለው መንግስት ማረጋገጥ አልቻለም። ምክንያቱም እነዚህ በወራሪ ኃይሉ ይዞ ስላለ ለእያንዳንዱ የሄደው እርዳታ በትክክል ደርሷል ወይ የሚለው የምናረጋግጥበት መንገድ የለም።